ለሰው ልጆች ጤንነት ንጹህና ምግብ እንዲሁም የግልና ያካባቢ ንጽህና መጠበቅ አስፈላጊና ወሳኝ ናቸው። ሆኖም ግን ንጽህናው ያልተጠበቀ ውሃን መጠጣት፣ የተበከሉና በሚገባ ያልበሰሉ ምግቦችን መመገብና የግልና ያካባቢ ንጽህና አለመጠበቅ እንደ አጣዳፊ ተቅማጥና ትውከት ላሉ በሽታዎች በማጋለጥ ህይወትን ለከፋ አደጋ ያጋልጣሉ። ሆኖም ግን እንዲህ አይነቱን በሽታ በቀላሉ መከላከልና መቆጣጠር ይቻላል። ምን ጊዜም ንጽህናው በአግባቡ በተጠበቀ መጸዳጃ ቤት በመጠቀምና ህፃናትን አጸዳድተው አይነ ምድራቸውን በመጸዳጃ ቤት በመጨመር ከመጸዳጃ ቤት ሲመለሱም ሆነ ህፃናትን ካጸዳዱ በኋላ ምግብን ከማዘጋጀቱ ከማቅረቡና ከመመገቡ በፊት እጅን በሳሙናና በውሃ በመታጠብና የመመገቢያ ቃዎችን በንጽህና በመያዝ ምግብን በሚገባ አብስለው ሳያቀዘቅዙ በመመገብ አትክልትና ፍራፍሬን አጥበው ወዲያውኑ በመመገብ በአጠቃላይ የውሃንና የምግብን እንዲሁም የግልና የአካባቢን ንጽህና በመጠበቅ እንደ አጣዳፊ ተቅማጥና ትውከት ያሉ በሽታዎችን በጋራ እንከላከል። የፌዴራል ጤና ጥበቃ ሚኒስቴር